Hi everybody, welcome to DSBG Academy. ወደ DSBG Academy እንኳን በሰላም መጣችሁ እንላለን። በዛሬው ትምህርታችን ስለ average rate of change እናያለን። ባለፈው in general rate of change ምን እንደመስል አይተን ነበር። ዛሬ ደግሞ average rate of change average የሚል ቃል ጨምረን average rate of change ምንድነው የሚለውን እናያለን ማለት ነው። እንግዲህ አቨሬጅ የሚል ቃል ነው ከባለፈው የጨመርነውና አቨሬጅ የሚለውን ቃል ሁላችን እናውቀዋለን። የተለመደ ቃል ነው። በተለይ ተማሪ የሆናችሁ በትምህርት ቤት የተለመደ ቃል ነው እና አቨሬጅ ማለት አማካይ ውጤት ይላሉ በአማርኛ እንደዛ ይባላልና ይሄ አማካይ ውጤት ወይም አቨሬጅ ማለት ለምሳሌ ትምህርት አንድ ተማሪ 6 ትምህርት የሚወስድ ወይም የሚማር ከሆነ የስድስቱ ውጤት አንዱን ከ190 ላይ ያመጣ ይችላል፣ ሌላውን 60፣ ሌላውን 80፣ ሌላውን 50 ሊሆን ይችላል እና አቨሬጅ ማለት ሁሉም ትምህርቶች ተደምሮ ለትምህርቱ ቁጥር ሲካፈል ማለት 6 ትምህርት ወሰደ፣ ሁሉም የትምህርት ውጤቶች ተደምረው ለ6 ሲካፈል የሚገኝ አማካይ ውጤት ማለት ነው እና ይሄ አቨሬጅ ሬት ኦፍ ቼንጅም እንደዛው ነው። ምንድነው አቨሬጅ ሬት ኦፍ ቼንጅ ማለት? ከአንድ ፖይንት ወደ ሌላ ፖይንት በሁለቱ ፖይንቶች መካከል ያለው የሬት ቼንጅ ምን ያህል ነው ስንል ከአንድ ፖይንት ወደ ሌላ ፖይንት ለመሄድ በመሃሉ ብዙ ፖይንቶች አሉ። there are infinitely many points in between. ሶ በእያንዳንዱ ፖይንት ላይ የተለያየ ሬት ኦፍ ቼንጅ ነው የሚኖረን የተለያየ ሬት ኦፍ ቼንጅ ነው የሚኖረን ሶ እና ኢን አቨሬጅ ግን ኢን አቨሬጅ ምን ይመስላል ሬት ኦፍ ቼንጅ ኢን አቨሬጅ ምን ይመስላል የሚለውን እናያለን ማለት ነው። ሶ መጀመሪያ እስቲ ዲፋይን እናድርግ። The average rate of change describes how much one variable on average changes when compared to another variable. አንድ ቫሪያብል ከሌላው ቫሪያብል ጋር በሌላው ቫሪያብል አይን ሲታይ ወይም ሪሌቲቭ ቱ አናዘር ቫሪያብል ምን ይመስላል ቼንጁ ኢን አቨሬጅ። ለምሳሌ በአንድ ቀን ውስጥ የተጠቀምነው የኤሌክትሪክ ፍጆታ የሚል ምሳሌ ብንወስድ ጠዋት 12 ሰዓት ላይ የምንጠቀመው ይኖራል፣ 1 ሰዓት ላይ፣ 2 ሰዓት ላይ፣ 3 ሰዓት ላይ፣ 4 ሰዓት ላይ። እያንዳንዱ ሰዓት ላይ በአንድ ቀን ውስጥ 24 ሰዓት አለን። ስለዚህ በእያንዳንዱ ሰዓት የተለያየ ሬት ሊኖር ይችላል። ኦን አቨሬጅ ማለት እነዛን ሁሉ ደምሮ ለ24 ማካፈል ማለት ነው። ሶ the average rate of change ስንል ምን ማለት ነው? ኦን አቨሬጅ የሚለውን ያሳያል ማለት ነው። ኦን አቨሬጅ የሚለውን ያሳያል። the average rate of change describes how much one variable on average changes when compared to another variable። ስለዚህ ኦን አቨሬጅ ምን ይመስላል የሚለውን ነው የምናየው እና እንግዲህ ማትማቲካሊ ስናየው እዚህ ጋር አንድ ግራፍ አለ። እያንዳንዱ ግራፍ ላይ እዚህ ጋር ብናይ ሬት ኦፍ ቼንጅ ይለያያል። ሬት ኦፍ ቼንጁ እዚህ ጋር በጣም ከፍ ያለ ይመጣል። እዚህ ጋር ኢጥፋቱ ላይ ሆሪዞንታል ነው የሚሆነው። እዚህ ደግሞ ዝቅ ያለ ስለመጣ ኔጌቲቭ ሬት ኦፍ ቼንጅ ነው የሚኖረን። እዚህ ጋር ዜሮ ሬት ኦፍ ቼንጅ ይኖራል። እዚህ ጋር ደግሞ ፖዚቲቭ ሬት፣ እያንዳንዱ ላይ ይለያያል እና ከዚህ ፖይንት እስከዚህ ፖይንት ያለው አቨሬጅ ሬት ኦፍ ቼንጅ ምን ያህል ነው ብንል ማትማቲካሊ እንዴት ነው የምናየው የሚለውን ቀጥለን እናያለን። if y of y is equals to f of x is a function, then the average rate of changes of y with respect to x in the interval a b is denoted by f of b minus f of a over b minus a። ልክ እንደ ባለፈው ማለት ነው። ባለፈው ያየነው f of x1 x2 minus f of x1 over x2 minus x1 is equals to the rate of change እንዳልነው ሁሉ አቨሬጅም ተመሳሳይ ነው። ግን ሐሳቡን ስናይ በሁለት ፖይንቶች መካከል ያለ አቨሬጅ ሬት ኦፍ ቼንጅ እንግዲህ እያንዳንዱ ሬት የተለያየ ነው። እያንዳንዱ ፖይንት ላይ የተለያየ ሊሆን ይችላል። ግን ኢን አቨሬጅ ስናይ ምን ማለት ነው? it gives the idea how much the function changes per unit in the given interval። per unit በእያንዳንዱ ፖይንት ላይ ምን ያህል ለውጥ ያሳያል ማለት ነው። በአንድ ፔር ዩኒት በአንድ ዩኒት ምን ያህል ለውጥ ያሳያል የሚለው ነው። in simple terms the rate of change is the amount of change in one item is divided by corresponding amount of change in another። የአንዱ የዲፔንደንት ቫሪያብል ለውጥ ሲካፈል ለኢንዲፔንደንት ቫሪያብል ለውጥ ምን ይመጣል? አቨሬጅ ሬት ኦፍ ቼንጅ ይሰጠናል ማለት ነው።
ኦኬ እስቲ ያው ማትማቲክስ ስለሆነ ሁል ጊዜ በቁጥር ምሳሌ የምናየው ነገር በጣም ይጠቅመናል because we are preparing for the exam. Find the average rate of change of the function f of x is equals to x minus 9 between x1 is equals to 3 and x2 is equals to 6. እንግዲህ ይሄ ፋንክሽን ተሰጠን። ይሄ ፋንክሽን ግራፍ አለ፣ ሊኒየር ፋንክሽን ነው እና የዚህ ሊኒየር ፋንክሽን አቨሬጅ ሬት ኦፍ ቼንጁ ምን ይመስላል? በኤክስ ኢዝ ኢኳልስ ቱ 3 እና በኤክስ ኢዝ ኢኳልስ ቱ 6። ኦኬ ሶሉሽኑን ስናይ we are asked to find the average value of the function f in the interval 3 6 ይላል። ስለዚህ ፋንክሽናችን ይሄ ነው፣ ኢንተርቫላችን ይሄ ነው። ዴልታ አቨሬጅ ምን ሆናል? f of b minus f of a over b minus a ይሆናል which is equals to f of x2 ቢያችንን if we assume our b to be x2 and our a is x1 then it will be f of x2 minus f of x1 over x2 minus x1 ይሆናል which is equals to f of 6 ይሆናል። ምክንያቱም x2 6 ነው፣ x1 3 ስለሆነ f of 6 minus f of 3 over 6 minus 3 ይሆናል ማለት ነው። f of 6 ስንት ነው? f of 6 is equals to 2 times 6 minus 9 ይሆናል። ምክንያቱም f of x 2 times x minus 9 ስለሆነ በx ቦታ 6 ስናስገባ 2 times 6 minus 9 ይሆናል which is equal to 12 minus 9 3 ይሆናል ማለት ነው። f of 3 ደግሞ በx ቦታ 3 ስናስገባ 2 times 3 minus 9 ይሆናል 2 times 3 minus 9 which is equal to 2 times 3 6 ይሆናል 6 ማይነስ እዚህ ጋር 4 ይላል በስተት ነው ሶሪ 6 ማይነስ 9 ኔጌቲቭ 3 ይሆናል ማለት ነው። 6 ማይነስ 9 ኔጌቲቭ 3 ይሆናል። እችን 4 6 ነው ብላችሁ አስሟል። እቺ በስተት ነው የታይፕ ኤረር ነው። ሶ 6 ማይነስ 3 ይሆናል ኔጌቲቭ 3 ይሆናል ማለት ነው። ሶ ኤፍ ኦፍ 6ን አገኘን 3 ኤፍ ኦፍ 3ን አገኘን ኔጌቲቭ 3 ይሆናል። ሶ ኢን አቨሬጅ the average rate of change ምን ይሆናል? f of 6 minus f of 3 over 6 minus 3 ይሆናል። f of 3 ይሄ 3 ነው፣ እኛ ደግሞ ኔጌቲቭ 3 ነው። ስለዚህ 3 minus ኔጌቲቭ 3 over 3 which is equal to 6 minus 3 2 ይሆናል ማለት ነው። 2 ይሆናል። ስለዚህ ማቴማቲካሊ እንደዚህ ነው የምናየው ማለት ነው። ባለፈው እንደሰራ ነው፣ ግን አሁን በፋንክሽን ነው እየተሰጠን ያለ ነው። ፋይንድ ዘ አቨሬጅ ይላል እዚህ ጋር እንግዲህ ግራፍ አሁን ግራፊካሊ ነው የተሰጠን ይሄ ፋንክሽን በግራፍ መልክ ነው የተሰጠን እና ፋይንድ ዘ አቨሬጅ ሬት ኦፍ ቼንጅ ኦፍ ዘ ፋንክሽን ኤፍ ሾን ኢን ዘ ፊገር ቢሎው ኦቨር ዘ ኢንተርቫል 0 9 ይላል። ኤክስ ኢዝ ኢኳልስ ቱ 0 እዚህ ጋር ነው፣ ኤክስ ኢዝ ኢኳልስ ቱ 9 እዚህ ጋር ነው እና እዚህ አካባቢ ነው። ስለዚህ በ0 እና በ9 መካከል ያለው የግራፍ አለ፣ ይሄ ግራፍ ነው። ስለዚህ የዚህ ግራፍ አቨሬጅ ሬት ኦፍ ቼንጅ ምንድነው ነው? እንግዲህ ግራፉን ስናይ እዚህ ጋር ከፍ እያለ ይመጣል። ፖዚቲቭ ሬት ኦፍ ቼንጅ ያለው እዚህ አካባቢ ሆሪዞንታሊ ተርን ፖይንት ላይ ሁሉ ጊዜ ሆሪዞንታል ነው፣ ሬቱ 0 ይሆናል ማለት ነው። ሶ እዚህ ጋር ተርን ስለሚያደርግ 0 ይሆናል። እዚህ ጋር ደግሞ ዳውን ስለሚያደርግ ኔጌቲቭ ይሆናል። እዚህ ጋር አጌን 0 ይሆናል፣ ከፍ ስለሚያደርግ ፖዚቲቭ ይሆናል። እዚህ ጋር ተርን ፖይንት ላይ 0 ይሆናል፣ እንደገና ዳውን ያደርጋል 0 ፖዚቲቭ እያለ ይቀጥላል ማለት ነው። ሶ እያንዳንዱ ፖይንት ይሄን ስናይ ይሄ በጣም ሬይዝ ያደርጋል፣ ይሄ ደግሞ ስሎውሊ ሬይዝ ነው የሚያደርገው እና እያንዳንዱ ፖይንት ላይ ሬት ኦፍ ቼንጁ የተለያየ ነው። ግን an average between x is equals to 0 እና x is equals to 9 ምን ሆናል ነው። እንግዲህ ሶሉሽኑን ስናይ here we can see from the graph that f of 0 ስንት ይሆናል? ኔጌቲቭ 7 ነው። f of 9 3 ነው። f of 9 3 ነው። ይሄን ከግራፉ ነው የምናነበው። f of 0 ኔጌቲቭ 7 ነው። እዚህ ጋር f of 9 x is equals to 9 ላይ 3 ይሆናል ማለት ነው። x is equals to 9 ላይ 3 ይሆናል። ሶ ይሄ ከሆነ በፎርሙላችን መሰረት ዴልታ አቨሬጅ is equals to f of x2 minus f of x1 over x2 minus x1 ይሆናል። x2 minus x1 ይሆናል እና ምንድነው እንግዲህ ፎርሙላ አለን፣ f of x2 አለን። f of x2 x2አችን ማን ነው? ይሄ 9 ነው ማለት ነው። x1አችን 0 ነው። f of x1 ኔጌቲቭ 7 ነው። f of x2 3 ነው። ስለዚህ f of x2 f of 9 ነው፣ ምክንያቱም x2 9 ነው። f of x1 f of 0 ነው፣ ምክንያቱም x1 0 ስለሆነ ኦቨር
9 minus 0 ይሆናል ማለት ነው። ይሄ 3 ነው። ይሄኛው -7 ነው። 3 minus -7 ኦቨር 9 minus 0 ይሆናል። 3 minus -7 10 ነው የሚመጣው ምክንያቱም ኔጌቲቭ ሰውን ፖዚቲቭ ይሆናልና 3 plus 7 ይሆናል 10 ይሆናል። 9 minus 9 0 ነው። ስለዚህ 10 over 9 ይሆናል ማለት ነው። 10 over 9 ይሆናል። ስለዚህ የዚህን ግራፍ አቨሬጅ ሬት ኦፍ ቼንጅ ቢትዊን ዲስ ኤንድ ዲስ ፖይንት ስናይ 10 over 9 ይመጣል ማለት ነው። ኦኬ እንግዲህ ጂኦሜትሪካሊ ስናይ if the function y geometrically the average rate of change of the function y is equals to f of x on the interval AB is the slope of the secant line through a f of a b f of b እንግዲህ ስሎፕ የሚባል ነገር አለ። ይሄኛው a ቢሆን ከዚህ እስከዚህ ያለው የዚህ ግራፍ አቨሬጅ ሬት ኦፍ ቼንጅ ምን ይሆናል ስንል አቨሬጅ ሬት ኦፍ ቼንጅ እንግዲህ እዚህ ጋር ፖይንት አለን። ይሄ ኤ አለ፣ የኤክስ ዋጋ ኤ ነው። የዋይ ዋጋ ደግሞ ይሄ ኤፍ ኦፍ ኤ ነው። ዋይ ኢዝ ኢኳልስ ቱ ኤፍ ኦፍ ኤክስ ነው። ኤክስ ኢዝ ኢኳልስ ቱ ኤ ከሆነ እዚህ ጋር የዋይ ቫልዩ ኤፍ ኦፍ ኤ ይሆናል። እዚህ ጋር ቢ ነው፣ የዋይ ዋጋ ኤፍ ኦፍ ቢ ነው የሚሆነው ምክንያቱም ዋይ ኢዝ ኢኳልስ ቱ ኤፍ ኦፍ ኤክስ ነው። ኤክስ ኢዝ ኢኳልስ ቱ ቢ ከሆነ እዚህ ጋር የቢ ዋይ እዚህ ጋር ያለው ዋይ ምንድነው? ኤፍ ኦፍ ቢ ነው ማለት ነው። ሶ ይሄ ፖይንት ኤ ኤፍ ኦፍ ኤ ነው። ይሄኛው ፖይንት ቢ ኤፍ ኦፍ ቢ ነው። So the average rate of change is the slope of the secant line ይላል። እንግዲህ secant line ማለት አንድን ከርቭ ሁለት ቦታ የሚያቋርጥ ማለት ነው። አቋርጦ የሚያልፍ ሁለት ቦታ አንድ ቦታ ተች አድርጎ የሚያልፍ ላይን ሁሉ ጊዜ ታንጀንት ላይን ነው የሚባለው፣ ነክቶ የሚያልፍ ግን ሁለት ቦታ እና ከዛ በላይ የሚያቋርጥ ላይ ምን ይባላል? ሴካንት ላይን ይባላል። ሶ የዚህ ሴካንት ላይን ስሎፕ ነው ጂኦሜትሪካሊ። የዚህ ላይን ስሎፕ ማለት አቨሬጅ ሬት ኦፍ ቼንጅ ነው ማለት ነው። ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ኦቨር ቢ ማይነስ ኤ የዚህ ላይን ስሎፕ ነው። የሴካንት ላይን ስሎፕ ነው። ዲስ ሴካንት ላይን ኢዝ ኤ ላይን ዛት ፓስ ትሩ ዘ ፖይንት ኤ ኤፍ ኦፍ ኤ ኤንድ ቢ ኤፍ ኦፍ ቢ በኤ ኤፍ ኦፍ ኤ እና በቢ ኤፍ ኦፍ ቢ የሚያልፍ ሴካንት ላይን ነው ማለት ነው። Here we have another example. Estimate the motion of a car that travels along a straight road and the distance traveled by a car is measured by meter in 1 second as shown below. እንግዲህ ታይም አንድ መኪና ሙቭ ሲያደርግ በአንደኛው ሰከንድ ላይ ምንድነው 2 ሜትር ተጓዘ፣ በሁለተኛ ሰከንድ ላይ 10 ሜትር ተጓዘ፣ በሶስተኛ ሰከንድ ላይ 25 ሜትር ተጓዘ፣ በአራተኛው ሰከንድ ላይ 43 ሜትር ተጓዘ፣ በአምስተኛ ሰከንድ ላይ 78 ሜትር ተጓዘ ብንል አቨሬጅ ሬት ኦፍ ቼንጅ ምንድነው የሚል ነገር ነው። እዚህ ጋር አንደኛ ላይ ፋይንድ አቨሬጅ ቬሎሲቲ ይላል። እንግዲህ ዲስታንስ ኦቨር ታይም ቬሎሲቲ ነው። ይሄ የፊዚክስ ኮንሰፕት ያለው ነው። ስለዚህ ዲስታንስ ኦቨር ታይም ፊዚክስ ነው። ቬሎሲቲ ወይም ስፒዱን ነው የሚሰጠን። ስለዚህ አቨሬጅ ስፒድ ነው ወይም አቨሬጅ ቬሎሲቲ ነው የተጠየቅነው ማለት ነው። አቨሬጅ ቬሎሲቲ ማለት አቨሬጅ ሬት ኦፍ ቼንጅ ነው ማለት ነው። ሶ አቨሬጅ ቬሎሲቲ ዲዩሪንግ ዘ ታይም ኢንተርቫል 2 4 በ2 እና በ4 መካከል ያለው አቨሬጅ ሬት ኦፍ ቼንጅ ምንድነው? ወይም አቨሬጅ ቬሎሲቲ። ኤንድ ሁለተኛው ደግሞ ፋይንድ አቨሬጅ ቬሎሲቲ ዲዩሪንግ ዘ ታይም ኢንተርቫል 2 and 3 በሁለት እና በሶስት መካከል ያለውንም እንደዛ ፈልግ ነው። ኦኬ ሶሉሽን in this case we have the distance of በመጀመሪያው ኬስ distance of the car at t is equals to 2 second 10 ነው 10 ሜትር ነው። at t is equals to 4 second 43 ሜትር ነው። thus we can represent this motion on the coordinate plane ምን ይሆናል? 210 x1 y1 210 ይሆናል። x2 y2 443 ይሆናል ማለት ነው። by substituting in the formula we get s distance ነው s of x2 minus s of x1 over x2 minus x1 ይሆናል ወይም t2 minus t1 ይሆናል። s of 4 ነው x2 4 ነው x2 4 ነው እዚህ ጋር s of 4 minus s of 2 over 4 minus 2 ይሆናል። s of 4 ማን ነው? ይሄኛው ነው። s of 4 ሶሪ ይሄ ነው 43 ነው። s of 2 ደግሞ 10 ነው። ስለዚህ 43 ሲቀነስ 10 over 4 ሲቀነስ 2 ይሆናል which is equals to 33 over 2
16.5 ሜትር ፐር ሰከንድ ይሆናል ማለት ነው። Similarly, the average velocity between 2 and 3 ምን ይሆናል? 2 and 3 is distance over time ይሆናል። distance over time ይሆናል። እንግዲህ at 2 ላይ 10 ነበር፣ at 3 ላይ 25 ነው። at 2 ላይ 10 ነው፣ at 3 ላይ 25 ነው። ስለዚህ ቱ ላይ ያለውን ስናይ 25 ነው። at 3 25 ነው። ይሄ ኤፍ ኦፍ 3 ነው፣ 25 ነው። ኤፍ ኦፍ 2 ደግሞ 10 ነው። ስለዚህ 25 ሲቀነስ 10 ኦቨር 3 ማይነስ 2 is equal to 15 ሜትር ፐር ሰከንድ ይሆናል ማለት ነው። ኦኬ ለማጠቃለል ያህል አቨሬጅ ሬት ኦፍ ቼንጅ ማለት እያንዳንዱ ሰከንድ ላይ ቼንጅ ሊለያይ ይችላል፣ ግን ኢን አቨሬጅ ቢትዊን ቱ ታይምስ ለምሳሌ ቲ ኢዝ ኢኳልስ ቱ 2 እና ቲ ኢዝ ኢኳልስ ቱ 3 ወይም ቲ ኢዝ ኢኳልስ ቱ 2 እና ቲ ኢዝ ኢኳልስ ቱ 4 ስንል በሁለት እና በአራት መካከል በተለያየ ፍጥነት ወይም በተለያየ ሬት ኦፍ ቼንጅ ተጉዟል፣ ግን ኦን አቨሬጅ ምን ይመስላል ስንል በቱ እና በፎር መካከል ከሆነ ኤፍ ኦፍ 4 ወይም ኤፍ ኦፍ 4 ማይነስ ኤፍ ኦፍ 2 ኦቨር 4 ማይነስ 2 ይሆናል ማለት ነው። ስለዚህ የዛሬውን ትምህርታችን እዚህ ላይ እናበቃለን። see you next time. bye bye.